የህዝብን አንድነት ለማጠናከርና መሰረታዊ ጥያቄዎች ለመመለስ እየሰራ መሆኑን የሶማሌ ክልል አስታወቀ። የክልሉ ምክትል ርዕሰ መስተዳድር ሙስጠፋ ሙሐመድ በሰጡት መግለጫ በክልሉ የሚኖሩ ዜጎች አብሮነትን ለማጠናከር የሚያስችሉ ስራዎች እየተሰሩ መሆናቸውን ገልጿል። ከሰሞኑ በክልሉ በተለያዩ ዞኖች የስራ ጉብኝት ያደረጉት ምክትል ርዕሰ መስተዳድሩ በክልሉ የቀድሞ አመራሮች የህዝብ አንድነትን የሚሸረሽሩ ድርጊቶች ተከስተው እንደነበርም ተናግሯል። ይህንንም ከህዝቡ ጋር ባደረጉት ውይይት በጥያቄ መልኩ እንደቀረበላቸውም ተናግረዋል። ከፍተኛ የሆነ የሰብአዊ መብት ጥሰት በህዝቡ ላይ እንደተፈጸመ በቦታው ተገኝታችሁ ስለነበር በየስብሰባ ላይ ይነሱ የነበሩት የሚዘገንኑ አይነት ጭፍጨፋዎች፣ ግድያዎች፣ ሰው ተይዞ የመጥፋት ሁኔታዎች፣ የመፈናቀል ሁኔታዎች በሰፊው አንስቷል በሁሉም ዞኖች። ከዛ ጋር ሰብአዊ መብት ጥሰት ደግሞ ሌላ የጨምሩት የመሬት ዝርፊያና ቅሚያ ነበር። በተለይ ጎዴ አካባቢ የእርሻ መሬቶችን በኢንቨስተር ስም የመጡ ሰዎች መሬቱን ከህዝቡ ወስደው አጥር አጥሮበት ከባንክ ገንዘብ ወስደው በዛው የጠፉበት ሁኔታ እንዳለ ነው በአብዛኛው አማራው ሲናገሩ የነበሩት። አንዳንድ ቦታዎችንም እንደ ቦይ የሚመስል ነገር ሰርተናል ብለው ሰርተው ህዝቡም ከመሬቱ እርሻም እንዳይጠቀም ቦዩ ላይ የሚወጣ በደንብ የተጠና ነገር ስላልሆነ ውሃም በዛ በኩል ብዙም አይመጣም እና እንደዚህ አይነት ችግሮች ነበሩ። ምክትል ርዕሰ መስተዳድሩ በክልሉ ተከስቶ የነበረውን ግጭት የህዝብን አብሮ የመኖር እሴት አደጋ ላይ ጥሎ ያለፈ ድርጊት በመሆኑ መሰል ድርጊቶች ከዚህ በኋላ እንዳይደገሙ እየተሰራ ነውም ብለዋል። ሪፖርተራችን ዳዊት በጋሻው እንደዘገበው በሶማሌና በኦሮሚያ ክልሎች አዋሳኝ አካባቢዎች ተፈጥሮ የነበረውን ግጭት ለማስቆም የህዝብ ለህዝብ ግንኙነት ስራ ለማጠናከር አስተዳደሩ በትኩረት ይሰራል ብለዋል። በድንበር አካባቢ የሶማሌና የኦሮሞ ግጭት በተለይም ሞያሌና አንዳንድ ወደዚህ ምስራቅ አካባቢ ያሉ ቦታዎች ላይ ያሉትን ስራዎች ማጠናከር ስራዎች ተጀምሯል። በዚህ ሳምንት እንኳን ከኦሮሚያና ከሶማሌ ክልል የተወጣጡ የመንግስት አካላት ወደ ሞያሌ ወርደው ችግሩን እዛ ያለውን ችግር እልባት እንዲያገኝ እየሰሩ ነው ያሉት ከሰላም ሚኒስቴር ጋር በመተባበር ማለት ነው። በሰላም ሚኒስቴር መሪነት ዲዛይን ስራዎች እየተሰሩ ነው። እነዚህ ስራዎችን እያጠናከሩ መሄድ ነው ዋናው። በአብዛኛው ግን 90% በኦሮሚያና ሶማሊያ አካባቢ የነበሩት ሁኔታዎች ተሻሽሎ ህዝቡ አሁን በሰላም እየኖረ ያለው